ውድ ህይወት ቲቪ ተከታታዮች ዛሬ በድጋሚ እንግዲህ አንድ እንግዳ ይዤላችሁ ቀርብ ያለው የዛሬው እንግዳችን በኋላ ራሱን የሚያስተዋውቅ ይሆናል ሰሞንኛ መነጋገሪያ የሆነው አይነቱን ቀይሮ አካሄዱን ቀይሮ በወንጌላውያን አብያተ ክርስቲያናት ላይ የመጣ ስደት አለ በተለይ ከይዞታ ጋር በተገናኘ ሰሞኑን ትልቅ ችግር ውስጥ ትገኛለሽ ቤተ እና የዛሬ እንግዳዬ ራሱን አስተዋውቆ ይጀምራል በእርግጥ ለእኛ እንግዳ አይደለም ግን ለእናንተ ለተመልካቾቻችን እንግዳ ሊሆን ይችላል እና እንግዳዬ እንኳን በሰላም መጣህ እንኳን ሰላም ቆይ እሺ ጥሪያችን አክብረ እዚህ ስቱዲዮ ድረስ ስለመጣ እናመሰግናለን እንግዲህ እኔ እናንተ አንተዋወቅም በዚህ በፊት ነው ያለ ነው እና ስምህን እና የስራ ድርሻን አስተዋውቅ ጥሩ ነው ሽሜ በጣም መሰግናለሁኝ ስለጋበዛችሁኝና በዚህ በወቅታዊ ጉዳይ ላይ ቤተክርስቲያናችንን በገጠማት ወቅታዊ ጉዳይ ላይ ያለኝን ሀሳብና እንድሰጥ ስለጋበዛችሁኝ አመሰግናለሁ ስሜ ኤርሚያስ ግርማ ይባላል የኢትዮጵያ ቃለህይወት ቤተ ክርስቲያን የማዕከላት ኃላፊ ና የኩሪፍቱ ማዕከል ዋና ስራ አስኪያጅ ነኝ እሺ በጣም ጥሩ እንግዲህ ዛሬ ውይይት የምናደረገው ከኤርሚ ጋ ነው ኤርሚ የኩሪፍቱ ማዕከል ስራ አስኪያጅ ነው ሌላ ደግሞ ከዚህ በተጨማሪ የዘጠኙ የኢትዮጵያ ቃለት ቤተክርስቲያን ማዕከላት ሁሉ አስተባባሪ ነው ስለዚህ በቀጥታ ጉዳዩ የበለጠ የሚመለከተው በስራው ላይ ያለ ሰው ስለሆነ ዛሬ ስቱዲዮ ጋብዘነዋል ያለውን ሁኔታ እንዲያስረዳን እሺ እንግዲህ እርሚ ኩሪፍቱ ሲነሳ የልማት የስልጠና የእረፍትን ማዕከል ነውእና የሁሉም ወንጌላውያን አብያተ ክርስቲያናት ንብረት ነው ሁሉም እየተገለገለበት ነው እና እስቲ በዛ በኩሪፍቱ ማዕከል ላይ የተደረጉ የልማት እንቅስቃሴዎች ምን ምን ናቸው ማዕከሉ ምን እየሰራ ይገኛል በአሁኑ ሰዓት ምክንያቱም አሁን አንዳንድ ተመልካቾቻችን በቂ ግንዛቤ ላይኖራቸው ይችላል እና እስቲ እንደው ዘርዘር አርገ የተከናወኑ የልማት ተግባራት ያሉትንም እቅዶችም ጭምር ራሱ መልካም እንግዲህ ስለ ልማቱ ከማንሳታችን በፊት የኩሪፍቱ ማዕከል ለኢትዮጵያ የኢትዮጵያ ቃለዊት ቤተክርስቲያን ንብረት እንዴት ሆነ የሚለው ጥያቄ ወሳኝነት ያለው ይመስለኛል እሱ ይቅደም እንጀምርና የኩሪፍቱ ማዕከል ስናስበው እንግዲህ በ1981 ዓ ም ህዳር ወር ውስጥ ከቀድሞ የደርግ መንግስት ቤተክርስቲያናችን በደብዳቤ ከህፃናትና ኮሚሽን ኮሚሽነር በተሰጣት ህጋዊ ደብዳቤ በ1981 ዓመተ ምት ወደ 500000 ካሬ ሜትር መሬት በቀድሞ አጠራር በከፍተኛ 15 ቀበሌ 9 በሚባለው አካባቢ በቢሾፍቱ ከተማ በዚህ ስፍራ ላይ ይህን መሬት ተረከበች ስትረከብ የተረከበችበት ትልቁ አላማ በዛን ጊዜ ለተለያዩ ስራዎች ነው ለልጆች ማሳደጊያነት ለክሊኒክ ግንባታ እንደገናም ደግሞ ለተለያዩ የጓሮና የጓሮ አትክልቶች ልማት እንደገናም ደግሞ ለትምህርትና ስልጠና ማዕከልነት እንዲውል በተለየም ደግሞ የአምልኳ የምታካሄድበት እንግዲህ በዛን ጊዜ የምትገነባበት ሁለገብ የሆነ አዳራሾችን ገንብታ ለተለያዩ ግልጋሎቶችና ለአምልኳ የምትጠቀምበት ማዕከል ሆኖ ነው በ1981 ዓ ም ከደርግ መንግስት የተረከበቸው በጣም የሚገርመው ነገር በዛ ዘመን እንግዲህ የደርግ መንግስት የሶሻሊስት ሪዮት ዓለም ተከታይ ነው በአብዛኛው እግዚአብሔር የለም የሚል እምነት ያለበትና በአንድ የሆነ ተፈጥሯዊ ኃይል በሚያምን መንግስት ጊዜ ለቤተ ክርስቲያን የተሰጠ መሬት ነው እና ዛሬ ላይ ሆነን ይህንን ነገር ስናስበው ቤተ ክርስቲያን ከእንደዚህ አይነት እሳቤ ካለው መንግስት ነው ይህንን መሬት የተረከበኝ አሁን የቤተ ክርስቲያን እንግዲህ በ አንድ ከደርግ መንግስት ተረክባለች አስፈላጊ ሰነዶች የይዞታ ማረጋገጫዎች በትክክል ይዛለች ማለት ነው በ1981 ዓ ምት ስትረከብ ይሄ ደብዳቤ የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ብሔራዊ የህፃናት ኮሚሽን ኮሚሽን ለኢትዮጵያ ቃለት ቤተክርስቲያን በደብዳቤ ቁጥር በቀን ህዳር 5 1981 የተጻፈ ነው እንግዲህ ያኔ በነበረው አሰራር ምክትል ኮሚሽነሩ ናቸው ፈርመውበት ይህንን ቦታ የሰጧት ለቤተ ክርስቲያኒቷ ማለት ይሄ ኮሚሽኑ ይላል ለዚሁ ተግባር እንዲውል ይልና በደብረዘይት ከተማ በከፍተኛ ሁለት ቀበሌ 15 ውስጥ ክልል ውስጥ 500 ሺ ካሪ ሜትር ቦታ ቤተ ክርስቲያኒቷ በዚህ ቦታ ላይ የፕሮጀክቱን የግንባታ ስራ እንድትጀምር የሚል ደብዳቤ ነው የተሰጠ እና ህጋዊ መሰረት ያለው ነው ዝም ብላ ሄዳ በወረራ አሁን እንደሚባለው በወረራ የያዘችው ቦታ አይደለም ክርስቲያኒቷ ማለት በህጋዊ አግባብ በአንድ ኮሚሽን በኮሚሽነር ደረጃ ደብዳቤ ተጽፎላት ያሁን በፌዴራል መንግስቱ በወቅቱ በነበረው በዛ አግባብ ነው መሬቱን የተረከበችው እንጂ ዝም ብላ አሁን እንዲህ እንደሚናፈሰው አይነት ዝም ብለን ከልለን የያዝ ነው ቦታ ሳይሆን ቦታው የ35 ዓመት ታሪክ ያለው ቦታ የ ዓመት ታሪክ ያለው ቦታ በሰነድ የተደገፈ ነው እንግዲህ ቀጣይ በዚህ ሁኔታ ውስጥ እያለ ጉዳዩ ወደ ህጋዊነት አግባቦች መግባት ይሄ አሁን ይሄ ያኔ በነበረው አሰራር በደብዳቤዎች ነው ይዞታዎች እንደዚህ ብዙ ደብዳቤዎች አሉ ባይዘወይ ከከተማና ቤት ልማት ሚኒስቴር የተጻፈልን የተለያየ በተለያየ ጊዜ ይሄ ገደላማ የሆነውን ስፍራ ወደ ግሪን ወደ አረንጓዴነት ቀይሩት የሚል ደብዳቤዎች ሁሉ በእጃችን ይገኛል ገደላማ የሆነው ለግንባታ የማይመቹ ስፍራዎችን አሁን ኩሪፍቱ ሀይቅ የያዘውን ገጽታ ያመጣችሁ ቤተክርስቲያን ነች ቤተ ክርስቲያን ነች አሁን እዛ ቦታ ላይ ኩሪፍቱ ሀይቁ የመኖሩ ትልቁ ዋስትናውን የሰጠችው የኢትዮጵያ ቃለት ቤተ ክርስቲያን እዛ ያለውን ስነ ምህዳር አሁን እንግዲህ በቅርብ ጊዜ ነው ግሪን ሌጋሲ እየተባለ መነገር የጀመረው አይደል እንዴ ቤተ ክርስቲያናችን ግን የዛሬ 35 ነው ግሪን ሌጋሲን የጀመረችው ለዚህ ልትመሰገን የሚገባት ቤተ ክርስቲያን ነች አትሊስት ልትከበርም የሚገባት ቤተ ክርስቲያን ነች በአሁን ጊዜ ብዙዎች እኮ ደርቀው አይተናል አሁን በቅርብ ጊዜ ነው እንጂ የተመለሰው የሀሩሚያን ሀይቅ ብንወስደው ሀሩሚያ ከኢንቫይሮንመንቱ የተነሳ ከአጠቃላይ ችግር ደርሶበት ነበር አሁን በብዙ ትግል እየተመለሰ ያለበት ደረጃ አለ ነገር ግን ይህ ናቹራሊ እዛ ጋ የተፈጠረ ሀይቅ ሳይሆን አርተፊሻሊ ከውጭ ውሃ ገብቶ ያቋረ ስፍራ በመሆኑ ያንን ውሃ ሜንቴን አድርጎ ለማቆየት አሁን እኛ ያለማ ነው ቤተክርስቲያናችን ያለማችው እነዚህ የሚታየው አረንጓዴው ኤሪያ ትልቅ እንትን ነው ስታነጻጽሮ እኮ የዛሬ አምስት ዓመት ምድረ በዳ የነበረ ቦታ ነው ይሄ እውነት ነው በፎቶግራፍ የተደገፈ ዶኩመንት አለ መታየት ይችላል የዛሬ አምስት ዓመት ስታየው ቦታው ይህናህል እንትን አይደለም ምድር በዳ የነበረ ና ገላጣ የሆነ ቦታ እንደሆነ ይህ የአይን ምስክርም ነው የፎቶግራፍ ዶክመንትም አለ የተለያየ እንትንም አለ ስለዚህ ከዚህ አንጻር ቤተክርስቲያን ያደረገችው ለአካባቢው ስነ ምህዳር ትልቅ ጠቀሜታን የሰጠ እንትን ነው ስለዚህ ዶክመንትድ የሆነ ነው ይህ በዚህ ሆኖ ሳለ በ203 ዓ ምት አካባቢ ቤተ ክርስቲያን እንግዲህ ካለው አጠቃላይ ይዞታ አንጻር ቤተ ክርስቲያን ይዞታዎቿ በሁለት የተከፈሉበትና በካቢኔ የጸደቀበት ደብዳቤ በእጃችን አለ በሁለት የተከፈለ ስል ምንድን ነው ቤተ ክርስቲያን ማህበራዊ አገልግሎቶችን የምታገለግል ቤተ ክርስቲያኑ አለ እዛ መል የኩሪፍቱ አጥቢያ ቃለቤት ቤተ ክርስቲያን እዛ መሃል አለች የህፃናት ማሳደጊያ ስፍራ አለ እንደገና ደግሞ ለህዝብ አገልግሎት የሚሰጥ ክሊኒክ አለ እነዚህ ፐብሊክ ሰርቪስ የሚሰጡ ናቸው ለህብረተሰቡ ግልጋሎትን የሚሰጡ ናቸው እነዚህ ቦታዎች ተለይተው በእኛ ስም ይላል ደብዳቤ በእኛ ስም ሆነው በሳይት ፕላን ደረጃ ተሰጠን እነዚህ ሶስቱ ቦታዎች ማለት ነው ሌላው ደግሞ ወደ ሁለት መቶ ዶኩመንት እያየው በአውራ ጥሩ ነው ወደ ዘጠኝ ካሬ አካባቢ ያለው ደግሞ እሱ ቦታ ታክስ እንድንከፍልበት ታክስ እንድንከፍልበት ተደርጎ ካቢኔው የሰጠን ደብዳቤ አለ ይህ ደብዳቤ እንደው ባነብልህ ደስ ይለኛል ይህ ደብዳቤ 203 ላይ የተሰጠን ደብዳቤ ነው እነዚህ ነገሮች ተለይቶ ማለት ከስር ጀምሬ ላመበልህ ብዙ ስለሆነ በኦሮምኛ ነው ሃሉ መከናን ሙርቶ ኮሬን ካቢኔ ደበርሴ ከነ ረት ሁንዳውዳን ቀብዬ ኬሰን ኬሳ ግብረ ሞቱማን እረ ብሊሰተው ይህንግዲህ አስበው ቀብዬ ኬሰን ማለት ከእናንተ ይዞታ ውስጥ ከመንግሥት ግብር ነጻ የሚሆን ብሎ አንድ ኢዶ ለፋ በተስካነ ቤተክርስቲያኒቱ ያለችበት ቦታ ኢዶ ክሊኒኩ ያለበት ቦታ ኢዶ ኦልማ ዳኢመኒ የሕጻናት ማሳደጌ ያለበት ስፍራ እነዚህ እና የውሃው አካል ተለይቶ የተቀረው ቦታ ሁለት መቶ መቶ አንድ ሰባ ዘጠኝ ካሬ ላይ ግብር ክፈሉ የሚል ደብዳቤ ተሰጠ በሁለት ተከፍሎ እንግዲህ ይሄ ይሄ የካቢኔ ይሄ የቢሾፍቱ ከተማ የመሬት አስተዳደር የከተማ አስተዳደር የመሬትና የአካባቢ ጥበቃ ቢሮ የሰጠን ደብዳቤ ነው እንግዲህ ደርግ ያ ሀሳባዊ ነው ቁሳካላዊ አይደለም ሃይማኖት ይቅር የሚለው መንግስት ሰጠ በኢህአዲግ ዘመንም መጥቶ ይዞታዋ ተከብሮ በህጋዊነት ቀጥሎ ነበር ይሄ ነው ያለው ፋክት እውነታው ይሄ ነው ፋክቱ ያለው ይሄ ነው እንግዲህ በዚህ ሁኔታ ሲሰጥ ግብር ለምንከፍልበት እንትን ተሰጠን የካርታ ተሰጠን ተሰርቶ ካርታ አለ ለሌሎቹ ደግሞ በእኛው ስም በሳይት ፕላን ማህተም ተደርጎ ተረጋግጦ ተዘጠን የካቢኔው ምሳሌ ይሄው ነው ይህ ባለበት ሁኔታ ነው አሁን ዛሬ የያዛችሁት መሬት ትርፍ መሬት ነው የእናንተ አይደለም የሚል ጥያቄ የተነሳው ግብር እየከፈለሽ ነው ግብር ይሄ ለተባለልን ቦታ ግብር እየከፈልን አሁን ባለፈው ራሱ 3.9 ሚሊዮን ብር ከፍለናል ለመንግስት ግብር ከፍለናል አዎ 3.9 ሚሊዮን ብር አሁን ከወር በፊት ከፍለናል ስለዚህ በዚህ አግባብ ያለች ቤተክርስቲያንና ህጋዊ መሰረት ያላት ቤተክርስቲያን እንግዲህ ጥያቄው ማልማት የሚለው ጥያቄ ከሆነ ማልማትን ቤተ ክርስቲያናችም እንም የምትደግፈው ጉዳይ ነው ከድሮም ስትሰራ የመጣችበት ነው ተመካክሮ ደረጃውን የጠበቀ ልማት በዛ ስፍራ ላይ እውን ማድረግ ያስፈልጋል መልካም ጥያቄ ነው የእናንተ አይደለም ግን ጤነኛ ጥያቄ አይደለም ጤነኛ ጥያቄ አይደለም ለምን ህጋዊ መሰረት ያለውን ነገር ይዘን ማለት ነው እንግዲህ በዚህ አግባብ ሆነን የመሬቱ አጠቃላይ ታሪካዊ አመጣጡ ይህንን ነው የሚመስለው እንግዲህ ፋክት ነው በኤቪደንስ ነው በመረጃ ላይ ተደግፈን ነው በሰነዶች ላይ ነው አሁን እያወራን ያለ ነው እና በዚህ ሁኔታ ውስጥ ያለን ነገር ነው ዛሬ ላይ የእናንተ አይደለም ይሄኛው የእናንተ አይደለም ከእናንተ ውጭ ነው ትርፍ ነው የያዛችሁት የሚል ጥያቄዎች ያነሱት ማለት ነው ስለዚህ ይህን ምናልባት ወደ በኋላ ላይ በሰፊው ብመጣበት ግን ይሄ የመሬታችን ህጋዊ አመጣት ይህ ሆኖ ካለ ቤተ ክርስቲያን ደግሞ ምን ሰራች የሚለውን ማየቱ ጥሩ ይመስለኛል ቤተ ክርስቲያናችን የሚገርምህ ነገር እኔ ለዚህ ለሆርቲካልቸር ፓዮኔር ነች ብል አልሳሳትም ለዘመናዊ ሆርቲካልቸር ስራ የኢትዮጵያ ቤተ ቤተክርስቲያን ፓዮኔር ነች ብዬ ምል የተሳሳተ ነገር አይደለም ይሄን እኮ የዛሬ 8ያስምንት ላይ አንብቤዋለሁ እኔ ጋዜጣውን ከአርካይቭ አይቼ 8ያስምንት ዓመተ ምረት ምንድን ነው የሚለው ይሄ ማር የምታመነጭ ስፍራ ተደርጋ ተዘግባለች በአዲስ ዘመን ጋዜጣ ላይ ማር የምታመነጭ ማር የምታመርት ቦታ ተብሎ ተዘግቦላታል ይሄ ከምን አንጻር ነው የተዘገበው ስትለኝ አንደኛ የዘመናዊ የዶሮ እርባታን ያስተዋወቀች ቤተክርስቲያን ነች በኩሪፍቱ ማዕከል ውስጥ አስተዋውቋ ዛሬ በቢሾፍቱና አካባቢ ያለው የዘመናዊ የዶሮ እርባታ ስራ መነሻ ነች ይሄ ምንም ጥያቄ የለውም ይሄ ማንም ሰው እንትን የሚሰጠው ነው በሌላ አንጻር ስትወስደው ቤተ ክርስቲያኒቱ የዘመናዊ የወተት ላሞች እርባታን ያስተዋወቀች ቤተ ክርስቲያን ነች ይሄ እውነት ነው የዘመናዊ የአትክልት ስራን ያስተዋወቀች ቤተ ክርስቲያን ነች ይሄ ድሪ ፕሪጌሽን እንዴት እንደሆነ በድሪ ፕሪጌሽን በአነስተኛ ስፍራዎች ሰዎች የራሳቸውን ስራ መስራት እንዴት እንደሚችሉ ብዙ ትምህርትን የወሰዱ ናቸው ያ ብቻ እኮ አይደለም ዛሬ ላይ የዛሬ አምስት ዓመት እና 30 ምናምን ዓመት ውስጥ በቤተ ክርስቲያኒቱ ልማት ማዕከል ውስጥ ይሰሩ የነበሩ ሰዎች ዛሬ አንቱ የተባሉ ሰዎች ናቸው ምናልባት ስመጥቀስ አስፈላጊ ስለማይሆን ነው እንጂ በጣም ብዙ አንቱ የተባሉ ሰዎችን ያፈራች ቤተ ክርስቲያን ይሄ ታሪክን መመርመር ወደ ኋላ ማየቱ መልካም ይመስለኛል እና ከዚህ አንጻር ከልማቱ አንጻር ስታዩ ቤተክርስቲያን በዛ ስፍራ ላይ ያኖረችው አሻራ ቀላል አሻራ አይደለም በዛ ብቻ እኳ አልተገደበችም ቤተክርስቲያን ከዛ ውጭ የሰራቻቸው ስራዎች ብለ ስታስበው በቢሾፍቱ ከተማ በአዳአ ወረዳ በሎሜ ወረዳ በቁጥር በዛ ያሉ የንጹ መጠጥ ጉርጓዶችን ቆፍራ ህብረተሰቡን አጠጥታለች በጣም ሪሞት በሆነ ቦታ ላይ የተበከሉ ውሃዎችን በባዮሳንድ እያጠራች ይሄ ቢፎር ንድ አፍተር ተብሎ የተሰራለ ትልቅ ዶኩመንተሪ እንትናል ይሄ ታሪክን መመርመርምረ ማየት እንችላል ህብረተሰቡን ከተለያየ የውሃ ወለድ በሽታዎች ተጋላጭነት የተከላከለች ቤተክርስቲያን በዚያው በቢሾፍቱና አዳአ ሎሚ ወረዳ ውስጥ ይሄ ህብረተሰቡ ራሱ የአካባቢው ህዝብ ራሱ ምስክር ነው አሁን ማዕከሉ ካለበት ቦታ አስር ኪሎ ሜትር ወደ ባቦጋያ ብትመራ ቃለ ህይወት ብትል በቃ ቃለ ህይወት ማለት ይልሃል በቃ እናታችን አባታችን ሊሉ ሁሉ ይችላሉ ይሄ ማጋነን አይደለም ከማጋነን አንጻር አይደለም ያደረገችው አሻራ ኮሚኒቲ ውስጥ ያኖረችው መልካም ተግባር መልካም ነገር እስከ ዛሬ እየተወራ አለ በትምህርት ነገር ስትሄድ ከአርባ ስምንት በላይ ትምህርት ቤቶች ተገንብተዋል በእነዚህ ወረዳቶች ደረጃቸውን የጠበቁ እኔ ሄጄ ያየኋቸው ትምህርት ቤቶች አሉ ከተለያዩ የመንግስት አካላት ጋር ከኦሮሚያ ክልላዊ መንግስት ትምህርት ቢሮ ኃላፊዎች ጋር ሄጄ ያየሁበት ሁኔታ አለ ከቢሾፍቱ ከአዳአ ከሎሚ ወረዳ ትምህርት ቢሮዎች ጋር ሄደን ያየንባቸው የእኛን ትምህርት ቤት እውነት ለመናገር የሚያክል የለም 2008 ላይ የተገነባ በፈረንጅ አቆጣጠር በአቦጋያ ትምህርት ቤት ሄደ ብታየው ስቲል ነው ደረጃውን የጠበቀ ትምህርት ቤት ነው አሁን በቅርብ ጊዜ ነው ለመንግስት የሰጠ ነው ደረጃውን የጠበቀ ትምህርት ቤት ነው ካሉት ከባቢያዊ ትምህርት ቤቶች ስታየው እንዲህ በቅርብ ርቀት ስታየው ደረጃውን የጠበቀ ትምህርት ቤት ለትውልድ የሚተላለፍ ትምህርት ቤት ሙሉ የሆነ ግልጋሎትን መስጠት የሚችል ትምህርት ቤቶችን ገንብታ ለህብረተሰቡ ያበረከተች ትልቅ ቤተክርስቲያን ነች በዛ ዙሪያ ላይ ማለት ነው ማዕከሉን ሴንተር አድርጋ ማለት ነው ማዕከሉን ሴንተር አድርጋ ከዛ እየተነሳች እነዚሁን ሁሉ ስራዎች የሰራች ቤተክርስቲያን ነች ህፃናት ላይ ብትወስድ ዛሬ በዛህንትን ላይ ያደጉ እኮ የራሳቸው የሆነ ቻሪቲ ኦርጋናይዜሽን የገነቡ አሉ በእኛ ጋር አብረው የሚሰሩ አሉ የራሳቸው የሆነ የበጎ አድራጎት የከፈቱና ማህበረሰቡን ወላጅ አልባ ህፃናቶችን እየረዱ ያሉ እኛ ያሳደግ ናቸው ልጆች አሉ ኢንጂነሮች አሉ ዶክተሮች አሉ ትላልቅ ነጋዴዎች አሉ ኢምፖርት ኤክስፖርት ላይ የሚሰሩ እና ከሳደግ ናቸው በእኛ ጋር አሳድገን ለቁም ነገር ከበቁት ልጆች መካከል ያለማጋነን ስምንት በመቶ በላይ ሰክሰስፉል ቤተ ቤተክርስቲያኒቱ ይሄ በየጊዜው ልጆቹም በሚያደርጉት ማህበራዊ እንትን ላይ ሰክሰስፉል ቤተክርስቲያን የሆነች ነች ስለዚህ በዛ ቦታ ላይ ቤተ ክርስቲያኒቱ የሰራችው ከዛ ሴንተር ተነስታ በሴንተሩ ላይ ብቻ ሳትወሰን ከሴንተሩ ውጭ ራሱ አልፋ ህብረተሰቡን ትልቅ የሆነ አገልግሎት የሰጠች ቤተ ክርስቲያን የኩሪፍቱን ማዕከል እንደ መንደር ደሪያ በመጠቀም እንደ ስፕሪንግ ቦርድ ተጠቅማ ቤተ አሁን ወንድማችን ባብራራለን ራዲሶች ውስጥ ትልቅ ስራ ሰርታለች ይሄ ሁሉ ምድር ደግሞ የኦሮሚያ ምድር ነው የኦሮሞኛ ተናጋሪ ማህበረሰብ የሚገኝበት ምድር ነው ስለዚህ ቤተክርስቲያናችን በስፋት በኦሮሚያ ውስጥ በመንቀሳቀስ ላይ ትገኛለች ማህበረሰባችንን በማገልገል ላይ ትገኛለች ለምድነ ይህን ያነሳውት ቴርሚ አንዳንድ ጊዜ ቃለ ህይወት የአንድ አካባቢ ማህበረሰብ ቤተክርስቲያን እንደሆነች ተደርጎ ይታሰባል የደቡብ ናት የሚል እንደው ሊትራሊ ቃልህይወት የደቡብ ቤተክርስቲያን ደቡቦችን የምታገለግል በደቡቦች የተመሰረተች አይነት አይነት አተያያለ እና ምናልባት ይሄ የቤተ ክርስቲያኒቱን አቅምና ስፋት ካለማወቅ የመነጭ አመለካከት አይመስልም ጥሩ ጥያቄ ነው ያነሳልኝ ይሄ ነው አሁን የተሳሳተ እሳቤ ወይም የተሳሳበ አመለካከት የኢትዮጵያ ቃልዎት ቤተክርስቲያንን ያለማወቅ ነው የኢትዮጵያ ቃልዎት ቤተክርስቲያን ማለት ትንሿ ኢትዮጵያ ማለት ነች ትንሿ ኢትዮጵያ ማለት ትችላል የኢትዮጵያ ቃለቤት ቤተ ክርስቲያን ከዚህ ከአዲስ አበባ ተነስታ ጅጅጋ ላይ አላት ከዚህ አዲስ አበባ ተነስታ አፋር ላይ አላት ከዚህ አዲስ አበባ ተነስታ መቀሌ ላይ አላት ከዚህ አዲስ አበባ ተነስታ ወለጋ ላይ አላት ከዚህ ተነስታ ወደ ቦንጋ ወደ ጋምቤላ አላት ከዚህ ተነስታ ደቡብ ሁሉም ክልላ ላይ ቤተክርስቲያኒቱ እና የኢትዮጵያ ቃለይሁት ቤተክርስቲያንን ካለማወቅ እንደዚህ አይነት እይታዎች የሚንጸባረቁበት ሁኔታ አለ የሚንጸባረቁበት ሁኔታ አለ የኩርፍቱ ማዕከል ማለት እኮ የኢትዮጵያ ቃለይሁት ቤተክርስቲያን ነው የሚለው የኢትዮጵያ ቃለ ህይወት ቤተክርስቲያን የኩሩፍቱ ማዕከል ነው የሚለው ስለዚህ ይህ ማዕከል አፋር ላይ ላለው የቃለ ህይወት ሜምበር ማዕከሉ ነው ጂንካ ላይ ላለው የቃለ ህይወት ሜምበር ማአከሉ ነው ወለጋ ላይ ላለው የቃለ ህይወት ሜምበር ማዕከሉ ነው እና ይሄ አይነት እይታ የአንድ አካባቢ አሁን ስብጥራችን እኛ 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 ራሳችን የምናገለግለው በኦሮሚያ ክልል የተወለድን የኦሮሚያ ቋንቋ የምንናገር ከሌሎቹ ወንድሞቻችን ጋር አብረን የምናገለግል ሰዎች ነን ይሄ እይታ መስተካከል አለበት ይሄ በሰዎች ከዚህ የተሳሳተ እይታ መውጣት መቻል አለባቸው ይህንን እይታ ማስተካከል መቻል አለባቸው ቃለ ህይወት ማለት የሆኑ የሆነ ብሄር ስብስብ አይነት ነገር ተደርጎ የሚታይበት አካሄድ ትክክልም አይደለም እይታውም የተሳሳተ ነው ስለዚህ በበላይነት አሁን የምንመራው እኛ ነን እንግዲህ ምን እኛ ነው ነው ከእኛም ስር ያሉት የተለያዩ ብሄር የሆኑ በአብዛኛው ደግሞ ስታየው ተጠቃሚነት እኮ አሁን ቃለዎት ቤተ ክርስቲያን ከደቡብ አምጥታ እዚህ ጋር ሰው እዛ አካባቢ ይህ ትቀጥራለች ይሄ አሁን ይህን እኮ እንትኑን ያለማወቅ ነው ቀርቦ ያለመጠየቅ ነው አሁን እዛ ጋር ላለን ስራ የሆነ አትክልተኛ ከዛ አምጥተን እንቀጥራለን ዘጠና ከመቶ በላይ የአካባቢው ነዋሪ ነውአካባቢ የኦሮምኛ ተናጋሪ ነው አካባቢ የአካባቢ ልጆች ይሄ ስህተት አመለካከት ነው ግን ንብረትነቱ የኢትዮጵያ ቃለት ቤት ይሄ ኮ በደንባችን በመተዳደሪያ ደንባችን በቻርተራችን ላይ ቁልጭ ተደርጎ የተጠቀመጠ ነው ማንኛውም የኢትዮጵያ ቃለት ቤተክርስቲያን ባለበት ስፍራ ሁሉ ቤትም ይሁን ኖት ኦንሊ ቢሾፍቱ ሐዋሳ ላይም አለን አደለ የኢትዮጵያ ቃለ ቤት ቤተክርስቲያን ነው። ላይ አለን ሌሎች ቦታም ላይ አለን ላንጋኑ ላይ አለን። የኢትዮጵያ ቃለ ቤተክርስቲያን ንብረት ነው ንብረትነቱ በእንደዛ ነው ስሌት መታሰብ ያለበት እንጂ ሄዶ ትንሽ መንደር ውስጥችን ትልቅ ቤተክርስቲያን ለመክተት ማሰብ አሁን አንተ የምትመራው አንዱ ማዕከል ሰበታ ላይ ያለው የልጆች እሱም ለኦሮሚያ ማህበረሰብ እዛ አካባቢ የሚያገለግል ነው በጣም የሚገርም ነው ከዚህ አንጻር እጅግ የተሳሳቱ አመለካከቶች አሉ በዚህ አጋጣሚ እንግዲህ ሁኔታዎች ናቸው አሁን እንድንናገር እየገፋፉን ያሉት እኔ ቤተሰቦቼ ወደ ኢሉባቦር ናቸው ትውልዴ ወደዛ ነው እና ኢሉባቦር ጋምቤላ ድረስ የእኔ ቤተሰቦች አሉ በሚገርም ሁኔታ በርካታ የቃልዮት ቤተ ክርስቲያናት አጥቢያዎች በኢሉባቦር ውስጥ በከፋ ውስጥ በወለጋ ውስጥ እንዳልከው በእኔ የትውልድ መንደር ትልልቅ የልማት ስራዎችን እየሰሩ ይገኛሉ እና ቃልዮት የኢትዮጵያውያኑ ሁሉ ናት የሚለውን እይታ ነው የሰጠን ርሜና በጣም እንግዲህ አመሰግናለሁ ይሄ ትልቅ ነገር ነው ለግንዛቤም ስለሚጠቅም ነውና። አሁን እንግዲህ ሁን ነገር በምን አይነት ሁኔታ ላይ ይገኛል እስቲ እንደው ምንድን ነው የሆነ ያለው ነገር እስቲ አሁን ያለው ሁኔታ ያለበት ሁኔታ በሚዲያ ብዙ ለማለት እየሞከርን ነው አረ ቤተክርስቲያን ህጋዊ ማረጋገጫ አላት የታሪክ ሰነዶች ይገላበጡ ህጋዊ ዶኩመንቶች ይታዩ እያልን ነው እቺ ቤተክርስቲያን የአገር ባለ ውለታ ነች ኢምፓየር ናት በሀገር ውስጥ ያለች ትንሽ ሀገር ናት እና ባካችሁ ነገር ይታይ ያልን ነው እና አሁን ያለበት ሁኔታ እንዴት ነው መልካም እንግዲህ አሁን ያለበትን ሁኔታ ለማንሳት ይሄ ሁኔታ እንዴት መጣ የሚለውን ማንሳቱ ተገቢ ይመስለኛል እንግዲህ ቅድም በአብራራሁት መሰረት የኢትዮጵያ ቤተ ቤተክርስቲያን ያው በልማቱ ስመጥር ከሆኑ ቤተ እምነቶች አንዷ ነች ምንም ጥያቄ የለውም። ይሄ መንግስትም ህዝብም የሚያውቀው ነው እና ከዚህ አንጻር ቤተክርስቲያኒቷ ማዕከሉን የማልማት ምንም ጥያቄ ያሌለው ጉዳይ መሆኑን በውሳኔ አስተላልፋለች ማዕከሉን መልማት አለበት ደረጃውን በጠበቀ መልኩ ለምቶ ለህዝብም ለእግዚአብሔርም ክብር መሆን አለበት ለህዝብ ጥቅም ለእግዚአብሔር ክብር መዋል አለበት የሚል የቤተ ክርስቲያኒቱ ትልቅ ጉዳይ ነው ስለዚህ ቤተ በዚህ መሰረት ስመጥር በሆኑ በኪነ ህንፃ ባለሙያዎች አካባቢውን አስጠናች በዛ አካባቢ አሁን ካለው ነባራዊ ሁኔታ አንጻር ስናየው ሊሰሩ የሚገባቸውን ነገሮች በደንብ አስጠናች ዲዛይን አሰራች በጂአይስ ባለሙያዎች የኮንቱር የሚባለው በኪነ ጥበብ ኪነ ህንፃ ባለሙያዎች አጠራር እሱን ሁሉ ጥናቶች ተደረጉ አስፈላጊው ጥናቶች ከተደረጉ በኋላ የዲዛይኑ አርኪቴክቸራል ስትራክቸራል ሳኒቴሽኑ ኤሌክትሪካል ኤሪንግ ቢል ኦፍ ኳንቲቲ ሁሉም ነገር ከተዘጋጀና ካለቀ እንደገናም ደግሞ ለጠቅላላ ጉባኤ የሚሰራው ሥራ ስፋቱና ጥልቀቱ የሚያስፈልገው በጀት የበጀት ምንጩ ምን መሆን እንዳለበት ይህ ሁሉ ነገር ሆኖ አጠቃላይ ውሳኔ ካገኘ በኋላ ለከተማ አስተዳደሩ የመሬት አስተዳደርና እና የኮንስትራክሽን ጽፈት ቤት አቀረበች ያሰራችውን ዲዛይን በነሱ ሪቪው ተደረገ አካባቢውን ሄደው አዩት የግንባታ ፍቃድ ፕሮሰሶችን ጀመርን ሁሉ ነገር ታየ ያቀረብነው ዲዛይን አፕሩቭድ ተደረገልን የግንባታ ፍቃድ ተሰጠ የግንባታ ፍቃድ ተሰጠ እንግዲህ የግንባታ ፍቃዱ ሲሰጠን የግንባታ ፍቃድ በመቼ ነው የተሰጠን በ 1705 2014 የግንባታ ፍቃድ ተሰጠን የፕላን ስምምነት ማመልከቻችን ታይቶ ከፕላን ስምምነት ማመልከቻችን በኋላ የግንባታ ፈቃዳችን በ1705 2014 ተሰጠን ምን ይላል በኦሮምኛን የተጻፈው በዚህ ቀን እንግዲህ ሊስት ተደርጎ አካታ ፕላኒ ሚርካናቲን አከ ኢጃረተን አየምሜ ፊራ ይላል እንግዲህ ምንድነው በቀረበው እና በተረጋገጠው ፕላን መሰረት ግንባታው እንዲቀጥል ፍቃድ ተሰጥተዋል ይላል ይሄ እንግዲህ በማነው የተሰጠን በኮንስትራክሽን ጽፈት ቤት ተሰጠ እና ወደ ግንባታው ገባን ግንባታችንን እየሰራን ባለበት ሁኔታ ተከታታይ ደብዳቤዎች ደረሱን ይሄኛው የቢሾፍቱ ከተማ የዋጅረ ኮንስትራክሽን ቡልቺን ሰመጋላ ቢሾፍቱ እሱ የሰጠ ሰጠን አሁን ይህንን ጀመርን በዚህ በኮንስትራክሽኑ በተሰጠንት መሰረት ግንባታችንን ጀመርን መጀመሪያ ላይ የሆነ ስብሰባ ይኖረናል ብለው ጠሩን እሺ ብለን ስብሰባው ላይ ተገኘን በተለያዩ ምክንያቶች ስብሰባው አልተሳካም የሚል ነገር ደረሰን እኛም በዛ ተመልሰን መጣን ነገር ግን ከዚያም በኋላ ከስብሰባው በኋላ አንድ ደብዳቤ ደረሰን ይህ ደብዳቤ ምን ይላል አሁን እየሰራችሁ ያላችሁት ግንባታ ከህግ ውጭ ስለሆነ በ4814 ማለት ነው ከህግ ውጭ ስለሆነ ይንትን በቃ ትንሽ ፖለቲሳይዝድ የተደረገ አይነት ደብዳቤ ቤተክርስቲያን የማይመጥን ማለት ነው መልሶ የሚሰጠው ይሄው ነው የመሬት የበሽፎቱ ከተማ መሬት አስተዳደር እንግዲህ ታሪኩን ቅድም ነገር ያለው እንዴት እንደ መሬቱን እንደወሰደን ይሄ ከህግ ውጭ ይሄ ሃይማኖትን ተገና አድርጋችሁ ምናምን የሚል ሃይማኖትን ተገና አድርጋችሁ እንደዚህ ግንባታ እያካሄዳችሁ ስለሆነ ግንባታውን በሰባት ቀን ውስጥ አፍረሳችሁ የገነባሁ ሪፖርት እንዳታደርጉ ምናምን የሚል ደብዳቤ ደረሰ ይሄ መቼ ነው በ4 ይሄ ከከተማው አስተዳደር ነው ያ ግን ሌላ ደግሞ ሌላኛው መስሪያ ያኛው ፍቃዱ የተሰጠን ከሁለት የተለያዩ እንትኖች ነው ይሄ የከተማው አስተዳደር ነው ህጋዊነት የለውም እና አቁሙ በሰባት ቀን ውስጥ ያለው የከተማ አስተዳደር ነው ይውል ያኛውንም ፍቃድ የሰጠን እኮ የከተማ አስተዳደሩ የኮንስትራክሽን ቢሮ ነው እሱ ስለሚመለከት መልሶ የራሱን ነገር እየሻረ አሁን ደግሞ ግንባታውን እየሰራን ባለንበት ወቅት ይሄንን ደብዳቤ ደግሞ የሚሰጠን የከተማው አስተዳደር የመሬት እና አጠቃቀም ጽፈት ቤት ነው ይህን ደብዳቤ የሚሰጠን ምንድን ነው የሚለን እሱ እናንተ እንትን ውጭ ማለት ሃይማኖትን ተገን እንደዚህ እንደዚህ የሰራችሁት ግንባታ ትክክል ስላልሆነ በሰባት ቀን ውስጥ እንዲ ህጎች ተጠቃቅሰው ማለት ነው የተለያዩ ህጎች ያሉ የመሬት ምናምን ይሄ የወጡ ለብሲ ምናም እንትኖች አዋጆች እንደዚህ ተጠቃቅሰው እንትን አለ ግን አሁን የአድማጮቻችን እና የኢትዮጵያ ቤተ ክርስቲያን አባላት እንዲሁም የወንጌል አማኙ ማንኛውም የሰው ማለት ይህንን ከቅድም ጀምሬ ስናገር የነበረውን ታሪክ የያዘ ሰው ይህ ደብዳቤ ሲሰጠን በጣም አሳዛኝ ደብዳቤ ነው ለምን ልክ መሬት ወረራ እንደተደረገ አይነት የሚመስል ደብዳቤ ነው ታሪካውያን በጣቱ በ1981 ዓ ም በህጋዊ መንገድ የተሰጠ መሬት በ203 ዓ ም ህጋዊ አግባብ የተደረገለት ካርታዎች የተዘጋጁለት መሬት አሁን ደግሞ ሃይማኖትን ተገን በማድረግ የሚል አይነት ትንሽ የማይመጥን ቤተክርስቲያንን ትንሽ ክብሯንም ዝቅ ያደረገ አይነት ደብዳቤ ደረሰን እና ይሄ ደብዳቤ እንደደረሰን ምንም አላልንም እኛ ህጋዊነን እንዳሳየው ይሄ የኮንትራክተሩ ጋር ይሄ ኮፒ አለ ቢካዝ ሳይት ላይ መቀመጥ ስላለበት የግንባታ ፍቃዳችን ኮፒ ፕላኖች ሁሉ ሳይት ላይ መቀመጥ አለባቸው ማንኛውም ተቆጣጣሪ ሲመጣ አክሰስ አድርጎ ማየት እንዲችል ማለት ነው ስላለን እኛ ግንባታችንን ቀጠልን እና በዚሁ በቀኑ በሆነ ቀን ከሳምንት ከሁለት ሳምንት በኋላ በቀጥታ የከተማው አስተዳደር ሀይል ይዞ መጣ ፖሊስ በፓትሮል መጣ የግቢያችን በር ጥሶ ገባ ከዚያም በኋላ እንዳጋጣሚ እኔ በዚህ ለስራ መጥቼ ነበረ ኮንትራክተራችን ታሰረ ኮንሰልታንታችን ታሰረ በቃ እዛ እንግልቱ ምኑ ተደረገ ሁኔታው በእንደዚህ አይነት ሁኔታ አንድ ቀን ታስረው አደሩ በማግስቱኛ ሄደን በማግስቱኛ ይህንን ዶኩመንቶች እንጂ ሰብስቤ ሄርኩኝ ለመምሪያው ኃላፊ ለፖሊስ መምሪያ ሃላፊ አሳወቅኳቸው የፖሊስ መምሪያ ኃላፊ ህጋዊ አግባብ ያለን በፍቃድ ነው እየሠራን ያለ ነው ከፍቃድ ውጭ ያደረግነው ነገር የለም እና ተገቢ አልነበረም ልክ እንደ ወንጀለኛ እንዴት በእንደዚህ አይነት መልክ ሰራተኞቻችን ይታሰራሉ ተገቢ አይደለም የሚል ነገር አቀረብን ስለዚህ የፖሊስ ሀላፊውም ጉዳዩን አዩ ከሚነጋገሩት ጋር በስልክ ተነጋግሩ ተነጋገሩ እና የታሰሩ ሰዎች እንዲፈቱ ተደረገ እና የጉዳይ ሁኔታ አሳሳቢ መሆኑን ተረዳል በቃ አሁን የጉዳይ ሁኔታ በእንደዚህ አይነት ሁኔታ የሚቀጥል ከሆነ የህጋዊ መሰረት ይዘን ካርታ በእጃችን ይዘን የግንባታ ፍቃድ በእጃችን ይዘን ይህን ሁሉ እያደረግን አሁን ይህንን ነገር ልታስቆመው የምትችለው በህግ ነው ስለዚህ ለመሥራቅ ሸዋ ከፍተኛ ፍርድ ቤት ያው ቤቶታችንን አቀረበ ለመሥራቅ ሸዋ ከፍተኛ ፍርድ ቤት አቤቱታችንን ስናቀርብ ውከት ይወገድልምን እና ካለው አጠቃላይ ሁኔታ አንጻር ከፍተኛ ፍርድ ቤቱ የዕለት ዕለት እውከት ይወገድ የሚል እግድ አመጣ ትዛዝ ሰጠ በዚያው እግድ ቆመ እኛ ክሳችንም በዚያው አንቀሳቀስን እውከት ይወገድልን ተባለ ክሳችንን መሰረትን ክርክር ጀመርን በመደበኛ ፍርድ ቤት ክርክር ጀመረን በእነሱም በኩል የሰውም የሰነድም ማስረጃ አቀረቡ እኛም የሰውም የሰነድን ማስረጃ አቀረብን በጣም የሚገርመው የከፍተኛው ፍርድ ቤት የከፍተኛው ፍርድ ቤት ውሳኔ ሰጠ መቼ ነው የሰጠው በ13 04 ላይ እንደዚህ አለ ሙሉ ናሬሽኑ በጣም ብዙ ስለሆነ የሄደበትን ፕሮሰስ ስለሆነ ውሳኔውን ቢቻል ላይ ውሳኔው ምን ይላል ሂመተማ ኩን ሁምነ ፈየደሜ ሴራን አል ቀብዬ ተው እና ሂመታ ጀለ ጅሩ ኬሳ ኬሳ ሴኑን ሴኑንሳ ሚርከናዬ ዋን ጅሩፍ ሂመተማን ኩን ጄቁምሰ ዳቤ ቀብዬ አከበው ሙርታዬ ጅራ ግልጽ ውሳኔ ይህ የሚለው ተከሳሽ ኃይሉን ተጠቅሞ ከህግ ውጭ የከሳሽን ይዞታ ውስጥ መግባቱ ስለተረጋገጠ ለቆ እንዲወጣ ታዟል ነው አለቀ ንብረትነቱ ለቆ እንዲወጣ ታዟል የሚል ዘ እንትን አለ ወሰነ ህግ ቢከበር እዚህ ላይ ያበቃል ጨዋታው አሁን ትልቁ ነገር አሁን እዚህ ጋር ነው በቃ በሀገራችን የህግ የበላይነት ይከበር ብለን ካልን ከፍርድ ቤት ህግ ውጭ ምን ሊዳኘን ነው እንግዲህ ያው አምላክ ከላይ ዳኝነት ካልሰጠ በስተቀር የሰው ዳኝነት ከዚህ በላይ ሊሄድ አይችልም የሰው ዳኝነት ደግሞ ቤዝ የሚያደርገው በኤቪደንስ ነው በኤቪደንስ ነው በሰው ኤቪደንስ በሪትን ኤቪደንስ እና ሌሎች የኤቪደንስ እንትኖቹ ፍርድ ቤቱ በፈለገው ጉዳዩን ወደ ማስረጃና መረጃዎችን አቀናብሮ ወደ ፍትህ ያደርሰኛል ባለው መንገድ አይቶት በትክክለኛ መንገድ ይህንን ውሳኔ ይሰጥ እኛ ስራችን እንቀጠልን በጣም ሰርፕራይዝ የሚያደርግህ ይሄ ውሳኔ እንዳለ ሆነው በ ነው ኢጃርስ የሮ አማን ከና ኢጃራ ጅርተን ከና በኩማ አመጅሩት እንደገና ኢጃርስ የሮ አማን ከና ኢጃራ ጅርተን ከና በኩመ አመጅሮቲ አከ አብደን ሲንቤክሲሱ ይላለ አሁን ባለበት ደረጃ ግንባታውን እንድታቆሙእሰትን ያለውነ አቁሙአቁሙ ፍቃድ ተሰጥቶን በህጋዊ ወይ ግብር ያልተከፈለበት ይዞታ ነው ተብሎ የሚጠየቅ አደለ ግብር ተከፍሏዋልአጠቃላይ እንትኑ አጠቃላይ እንትኑ ምንድን ነው ይሄ የእንትኑ ጉዳይ አይደለም አሁ ግብርያለ ግብር የሚባለው ጉዳይ አይደለም በቤተ ክርስቲያኒቱ ይሄ መቶ ሺህ ካሬ ሜትር መሬት ጉዳይ የቤተ ክርስቲያኒቷ ጉዳይ ነው በዚህ ላይ ተመስርቶ በአምስት ሺው ላይ ፕላን ሰጥቶናል አለቀ ፕላን ሰጥቶናል ፕላኑን አጽድቆልናል እየገነባን የነበርነው መካከል በጣም ዘመናዊ ሾፖችን ነበር አሁን ያስቆሙን በጣም ዘመናዊ ሾፕ ፋውንዴሽኑን አውጥተነዋል በጣም ብዙ ሪሶርስ በጣም ብዙ ብር እንትን ያለበት ነው ቱር ሰርፕራይዝ ያልነገርኩ ነገር ምንድን ነው ይህን ስራ እኮ ቤተክርስቲያን ቤተ ክርስቲያን ኢንተርናል ፋይናንሲንግ ብቻ አልተጠቀመች ኤክስተርናል ሶርስም ተጠቅማለች ከባንክ ተበድራለች ባንክ በኢንተረስት ነው የተበድረችው ዩሲ ይህንን የባንክ ብድር እንኳን ፕሮሰስ ስናደርግ የከተማ አስተዳደሩ የመሬት አስተዳደር ጽፈት ቤት ይን ያውቃል ቢካዝ መሬቱ በመሬቱ ላይ ያለው ንብረት ከእግድ ከእዳ ነፃ መሆኑን ያረጋገጠልን እሱ ነው ዘን ይህን ፕሮሰስ ለማድረግ ያራስ ወደ 7000 በምናምን አካባቢ ከፍለናል ለከተማ መስተዳድሩ ስለዚህ ይህን ሁሉ ነገር ያውቃል። ስለዚህ የህግን መሰረት ባለም የህጋዊ አግባብ ያለትም ክርስቲያን ትልቅ ኪሳራ ውስጥ እየከተተ ነው ግንባታው ቆሟል የባንክ እዳይ እንትን ይላል ህጋዊ መሰረት ያለንን ነገር ግን በእንደዚህ አይነት ሁኔታ ፍትህ ባለመከበሩ የፍርድ ቤት ውሳኔ ባለመከበሩ ቤተክርስቲያን እውነቷን በያዘችበት በዚህ ሁኔታ ላይ እንደዚህ ተደርጓል ማለት ነው እንግዲህ ይሄ በጣም ያሳዝን ነው እውነት ለመናገር ማለት በጣም አንድ ነገር ያሳዝናል ቤተክርስቲያን እኮ የሰበእና መገንቢያ ስፍራ ነች ያ ማዕከል ብዙ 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 ትውልድን ያፈራ ማዕከል ነው የታደገ ማዕከል ነው በጣም በብዙ ሺህ የሚቆጠሩ ወጣቶች ክረምት ክረምት እኮ እዛ ቫኬሽን ታይማቸውን ያሳልፋሉ ቫኬሽን ታይማቸውን ሲያሳልፉ በስነ እየተቀረጹ ነው በእግዚአብሔር ጋር እየተኮተኮቱ ነው እንትን የሚሉት በብዙ ነገር ውስጥ የነበሩ ወጣቶች አልፈው መጥተው በዛ ቦታ ላይ ራሳቸውን ፈልገው ሲያገኙ የምታገኝበት ቦታ ነው ይሄ እኮ ሌሎች ሀገሮች ያደጉት ሀገሮች ላይ እንደነዚህ አይነት ስፍራዎች እንኳን መሬት ትርፎ ወስዳ ላይን ራሱ ረድቶ የሚያቋቁማቸው ናቸው ቢካ ትልቅ እንትን የሚሰጣቸው ስፍራዎች ናቸው ትልቅ ስፍራዎች ናቸው ለምን የትውልድ መፍሪያ ስፍራዎች ናቸው የትውልድ ማደጊያ ስፍራዎች ናቸው ዛሷ ዛሬ ያለንበት ትልቁ ችግር ምንድን ነው ብለታስባለ እኔ አንዳንዴ ሳስብ ትልቁ ያለንበት ችግር ይሄ ትላንትናችንን መዘንጋታችን ይመስለኛል የመጣንበት አሁን እየሄድን ያለንበት እንትን እነዚህ እነዚህ አሁን የቤተ እምነቶች አስተምህሮቶች የቤተ እምነቶች ከባህሪ ግንባታ ከባህሪ ለውጥ እሳቤዎች ጋር ያለው አስተምህረቶች እንደ ቀድሞ ሆኖ ባለመሄዳቸው መካከል የተፈጠረ ክፍተት ይመስለኛል አሁን ዋጋ እያስከፈለን ያለው ብያ አስባሉ አንዳንዴ እነዚህ ሶሻል ቫሊዎቻችንን የምንገነባባቸው ተቋማቶቻችን የእምነት ስፍራዎቻችን በአሁን ጊዜ በጣም ችግር ውስጥ ነው ያሉት ከእንደዚህ እንደዚህ አይነት ችግር ውስጥ አሁን ይህም ማውራት ነበረባት ቤተክርስቲያን ብዙ ስራ መስራት ነበረባት አሁን በዚህ ጉዳይ ተይዛ እንትም ማለት ነበረባት እንዴ የለባትም ለምን ይሄ አሳይመንት ይሰጣታል ለቤተ ክርስቲያን ለእኛ ብቻ ቤተክርስቲያን ሳይሆን ለሌሎችም ቤተ እምነቶች ለምን ፍሪ የሃይማኖት ሥራቸውን መስራት የሚችሉበት ሁኔታ ለምን አይፈጠርላቸውም በነፃነት ሃይማኖታቸውን ለምን አስተምሮታቸውን እንዲያካሂዱ አይደረግም እነሱን መነካካት እነሱን የሆነ ጎሸም ጎሸም ማድረግ እኔ ተገቢ ነው ብዬ አላስብም ይሄ በጥልቀት ሊታሰብበት የሚገባ ጉዳይ ነው መንግስት በደንብ አድርጎ ሊያስብበት ሊመክርበት የሚገባ ጉዳይ ነው በቃ ኢትዮጵያ ውስጥ ትልቁ ሴታችን የሃይማኖት ተቋማቻችን ናቸው እነዚህ ዋን ሌሎችም ቢኖሩ ይሄ ግን በጣም ፕሮቴክተር ሊደረግ የሚያስፈልግ ነበር እና ከዚህ አንጻር ነው ያለው አጠቃላይ ሁኔታ ለማለት ነው ሽሩ እንግዲህ በደንብ ገልጸኋል ሁለት የመጨረሻ ጥያቄ ነው የሚቀረኝ አንዱ መቼም አሁን በወንጌላውያን አማኞች ላይ እንደው ስደት መልኩን ቀይሮ መጣ ማለት ትችላለህ እና እዛው ኩሪፍቱ ላይ የሙሉ ወንጌል ጉዳይ አለ ወደ ሌሎች አካባቢዎች ስትሄድ የመካን ኢየሱስ ድሬዳዋ ላይ ተፈቷል የድሬዳዋ መስተዳድርን ማመስገንና ፈጣንም ምላሽ ለህዝብ ጥያቄ መስጠት ትልቅ ነገር እንደሆነ እንትን ማለት ጥሩ ነው ከዛ ውጭ ግን ነግበኔ በሚል ስሜት እንደው ጉዳዩን ሰምተው ዝም ብሎ የተቀመጡ ወገኖች አሉ ለምሳሌ እዚህ ጋር ማመስገን የምንፈልገው የካውንስሉ ሚዲያ ኢቫንጀሊካል ቲቪ ትልቅ ስራ እየሰራ ነው በዚህ አጋጣሚ የኢቫንጀሊካል ቲቪ ወገኖቻችንን መባረክ እንፈልጋለን ለወንጌላውያን አማኞች እውነትም ድምፅ እየሆኑ ያሉበት ሂደት አለ በርካቶች ግን ትናንት ከዚች ቤተ ክርስቲያን የወጡትን ጨምሮ ምንም እንዳልተከሰተ አንድ መስመር ኮሜንት እንኳን መጽፍ አልቻሉም በማህበራዊ ሚዲያ ላይ በሚለጠፉ የድምፃችን ይሰማ ጥሪዎች ላይ አልተሳተፉ እና ስለዚህ ጉዳይ እንደው ምን ትላለህ እኔ ሽሜ እንዳንተው ነው በጣም ማዝ ነው ምን ማለት ነው የኩሪፍቱ ማዕከል ማለት በደንብ ማሰብ ያስፈልጋል የወንጌል አማኞች የኩሪፍቱ ማዕከል ማለት የኢትዮጵያ ቃለቤት ቤተክርስቲያን ብቻ ተደርጎ መታየት እንዳሌለበት በደንብ አስምራችሁ በአጽኖት ልታዩት የሚያስፈልግ ጉዳይ እንደሆነ መናገር ፈልጋለ የኩርፍቱ ቃለዎት ቤተክርስቲያን ላይ ባለው ማዕከል ውስጥ ብዙ ፕሮግራማቸችን የሚያደርጉት የወንጌላ ማኙ ማህበረሰብ ነው ስልጠናው ትላለ ወርክሾፑ ትላለ ኮንፈረንሱ ትላለ የውሃ ጥምቀቱ ትላለ ስቲል ነው የውሃ ጥምቀቱ አገልግሎትን የሚያገኙበት ይህ ማዕከል ነው እና አንዳንዴ የእኔ ጉዳይ ነው ማለት አስፈላጊ ይመስለኛል የእኔ ጉዳይ ነው ዛሬ የቃለ ህይወት የመካነ ኢየሱስ የመሰረተ ክርስቶስ የሙሉ ወንጌል እና ሌሎችም በር ከተንኳኳ ነገ የሌሎቻችንም የማይንኳኳበት ምክንያት የለም ይሄን በደንብ ልናውቅ ያስፈልጋል አንዳንድ ጊዜ እኔ ማማኝ ነኝ ብዙ አመት በቤተ ክርስቲያን ውስጥ አገልግይ ያለሁኝ በጣም በቤተ ክርስቲያን ውስጥ አገልግል ብዙ ብዙ ነገሮችን አይቻለሁኝ ነገር ግን ድምፃችንን ማሰማት ማለት ነውር መሆን የለበትም ይህ እኮ ወንጌልን የት ነው የምናገለግለው መሬት ላይ ነው ዛሬ አሁን አንዳንድ ሰው የተለያየ ነገር ይላሉ የተለያየ ያስባሉ እንዴ ማርስ ላይ ወተን ነው እንዲሁ የምናገለግለው ምድር ላይ ነው የምናገለግለው ምድር ላይ ለማገልገል ደግሞ ማገልገያ ስፍራዎች ያስፈልጉናል ወንጌልን ለማገልገል እንደ ድሮ አባቶቻችን እሳቤ ውስጥ ሆነን የምንመጣበት አይደለም ድሮ መልካም ዘመን ነው ደግ ዘመን ነው ጥሩ ዘመን ነው አባቶቻችን በዛ አልፈው መጥተዋል ዛሬ ግን ለምናገለግለው ወንጌል አንድ ስፍራ ያስፈልገናል ሁለት በስፍራ ላይ ደግሞ ሰርተን ወንጌላችንን የምናገለግልበት ሪሶርስ ያስፈልገናል እነዚህ ነገሮች ባልተሟሉበት ሁኔታ ውስጥ ሆነን ክርስቲያን ምሽግ ሲገባ ነው የሚታወቀው አሁን ገባለን ትክክል ነው እንጸልያለን እግዚአብሔር ፊት እኛ እንተገብረውን ነገር ሁሉንም አንተ ተወጣ አይነት ነገር የሚሆን ነገር አይመስለኝም ስለዚህ ዛሬ እኛ ጋር የደረሰ ነገር ነገ ሌላው ጋር የማይደርስበት ምክንያት የለ እና በጣም ይገርም ብዙ ሚዲያ ያላቸው አሉ እኛም ጋር ይመጣሉ ብዙ ስመጥቀስ አልፈልግም ብዙ ሚዲያዎች እኛ ጋ ያላቸው ቴሌቪዥን ያላቸው በፌስቡክ በዩቲዩብ በተለያዩ ቴሌግራም በተለያዩ የማህበራዊ ሚዲያ ቻናሎች ፕሮግራሞቻቸውን የሚያስተላልፉ ብዙ ብዙ ወገኖች አሉ ኩሪፍቶ አገልግሎት ፈልገው ይመጣሉ ነገር ግን አንዳቸውም ድምፅ ያለመሰማት እኔ ይቅርታ አርጉልኝና ጀስት እንዲህ በቃ ዝላዩም ሆታውም የሚኖረው እኮ ጀስት የኛ አጠቃላይ ነገር ሲከበርልን መሆን አለበት ብዬ አምናለሁ ሌላው ላይ ስማማበት ይችላል እኔ ግን በዚህ አምን አለሁ ዝም አጩኸ ጫጩኸ ብቻ እየለቀክ ምናምን ነገ የማታጨጮበሰችዌሽን ሀፕን ቢያረግስ ምን ታመጣል ያኔ እንትን ሲል በቃ እንደዚህ አይነት ነገሮች ሀፕን ካደረጉ ነገ ቀስ በቀስ ሌሎች ሌሎች እርምጃዎች እየተወሰዱ የሚሄዱበት ሁኔታዎች ቢፈጠሩስ እንደዚህ አስቶ ማየቱ ጥሩ ነው እና የእነዚህ ስፔሻሊ አሁን ያለውን ሁኔታ ስመለከተው ጉዳዩ የጥቂት ቤተ እምነቶች ጉዳይ አድርጎ የማሰቡ እሳቤ ስተት ነው እና ስለ ኩሪፍቱ ማዕከል እያንዳንዱ የወንጌል አማኝ ድምፁን ሊያሰማ ያስፈልጋል የራሱ ንብረት ነው የማንም ንብረት አይደለም በያለበት ሁኔታ ኖ ማለት አለበት አሁ ቦታው መልማት አለበት ቤተክርስቲያን እያለማችሁ ነው በጀት መድባለት ባነሰባትም ቦታ ከተለያዩ ስፍራዎች በጀትን አምጥታ ስራዎችን እየሰራኝ ነው አልቆመም ስራው እየተሰራ ነው ያለ ስለዚህ በዚህ ልክ ለትውልድ የሚሆን ይህ ስፍራ ትልቅ ሀብታችንን ለሌላ ነገር አልፎ ሲሰጥ ማየት ነገ እንደው ይባዩን ብለን የምንጸጸትበት ደረጃ ሳንደርስ ሁላችንም በያለንበት ድምፃችንን ልናሰማ ያስፈልጋል ልናሰማ ያስፈልጋል እውን የወንጌል እሳት በኢትዮጵያ ውስጥ እንደተቀጣጠለ ይቀጥል ብለን የምናስብ ከሆነ እነዚህ እሳቶቻችንን ሊያጠፉብን የከበቡትን ነገሮች አይሆንም ብለን ልናስቆማቸው ያስፈልጋል ስለዚህ በጋራ መቆም ያስፈልጋል በአንድነት መቆም ያስፈልጋል ድምፃችንን ማሰማት ያስፈልጋል እንዴ በዚህ አጋጣሚ አንተ እንዳልከው ኢቫንጀሊካል ቲቪ በጣም ትልቅ ስራ እየሰራ ነው የካውንስሉ መሪዎች በየደረጃው እየገለጹ ነው በጣም ይበል የሚባል ነገር ነው ስለዚህ እኛም ደግሞ ቀላል ቁጥር አይደለንም ወደ 35 ሚሊዮን ህዝብ ያላት የወንጌል አማኙ ማህበረሰብ ቀላል ድምፅ አይደለም ትልቅ ድምፅ ነው መብቱ ሊከበርለት ያስፈልጋል ሌላ ቦታ አላለም እኮ የያዝኩትን መሬት አትንኩብኝ ወደ እኔ አትምጡ ነው ያለችው ኢትዮጵያ ቤተ ክርስቲያን እንጂ ሌላ ጥያቄ እናልማው በቃ እኛ እናልማው እንገንባው አካባቢውን ምቹ እናድርገው ይሄን ለእኛ ተውልን ወደ እኛ አትምጡ የሚል እሳቤ ነው እንጂ ክርስቲያናችን ያነሳችው ሌላ እሳቤ አይደለም ወይ ሌላ ፍላጎት ኖራት አይደለም ያለችው ስለዚህ በዚህ ልክ እያንዳንዱ የወንጌል አማኝ ቤተ እምነትን የሚመሩ የምትመሩ መሪዎች በእውነት ኩሪፍቱ ማዕከል ላይ እየመጣችሁ የተለያየ አገልግሎታችሁን ስትወስዱ የነበራችሁ አንዳችሁንም ድምፃችሁን አልሰማንም ድምፃችሁን ማሰማት አለባችሁ መግለጫዎቻችንን ይሁ ኢቪደንሶቻችንን ይሁ አሁን የምናስተላልፈውን ይህንን መልእክት በደንብ ከምን ተነስተን ነው ፋክት ላይ ቆመን እንደዚህ እየሆንን ነው መሆን የለበትም በሉ ያል መሆን የለበትም የሚለውን እንድትሉ መልክቴን ማስተላለፍ ፈልጋለሁ በጣም ጥሩ እንግዲህ እርሜ ትልልቅ ቁም ነገሮችን አይተናል ውድ ተመልካቾቻችን ምናልባት ስለ ኩሪፍቱ ማዕከል አንዳንድ የተዛቡ አረዳዶችም ካሉ እንግዲህ የማዕከላቱ አስተባባሪና የኩሪፍቱ ማዕከል ደግሞ ሥራ አስኪያጅ የሆነው ወንድማችን ዛሬ ተገኝቶ ግልጽ ማብራሪያ ሰጥቶናል እና ይሄ ትልቅ ዕድል ነው አሁንም እየተነጋገርን ባለንበት ጉዳይ ላይ ሁሉም ወንጌላውያን አማኝ አድቮኬሲ ሥራ መሥራት አለበት ድምፁን ማሰማት ድምፅ ላጡ የወንጌላውያን አብያተ ክርስቲያናት ክፍሎች ሁሉ ድምፅ መሆን አለበት የኢትዮጵያ ቤተ ክርስቲያን እምነቷ ይሄ ነው በእኛ በኩል ስለ መካን ኢየሱስ ጮሆናል የቤተ ክርስቲያናችን እምነት ስለሆነ ስለ ሙሉ ወንጌል ጮወናል ስለ መሠረተ ክርስቶስ እየተናገርን ነው ሌሎችም ቦታዎች ማንም ድጋፋችንን የሚፈልግ ቢኖር የወገኖቻችን ድምፅ የእኛ ድምፅ ነው እና ያንን አምፕሊፋይ ለማድረግ ዝግጆች ነን የቤተ ክርስቲያናችን እምነትም ይሄ ነው ወደ ስም መለስ እንደው የመጨረሻ ጥያቄ ልጠይቅ እንግዲህ ነገሮች እንዲሆነው ደርሷል አሁን ግልጽ ይመስለኛል ያስቀመጥከው ነገር በሙሉ በጣም የተብራራ ነው ምንም ጥያቄ የለው እንደው ወደፊት ምን መደረግ አለበት እንዲህ አይነት መሰል ችግሮች እንዳይቀጥሉ መንግስት አለ ወንጌላውያን አማኞች አለን ማህበረሰቡ አለ እና እንዲህ አይነት ነገሮችን ለመቁረጥና እንደው መፍትሄ ለመስጠት ምን መደረግ አለበት ወደፊት ፍትህን ከማስፈር ጥሩ ጥያቄ ነው እኔ አንድና አንድ ምንድን ነው ምለው እነዚህ የእምነት ተቋሞች ሳለይ ማለት ነው ሁሉም የእምነት ተቋም መከበር መቻል አለባቸው እኔ በህግና በስርዓቱ ህገ መንግሥቱ ባስቀመጠው ልክ ቤተ እምነቶችን መንቀሳቀስ አለበት መንግስትን መንቀሳቀስ ያለበት ይመስለኛል እንግዲህ እኛ እንደ አንድ ነገር እንደ ወንጌል አማኝ ምንድን ነው ምንለው የወንጌል አማኝ እኮ በአብዛኛው ለሀገሩ የሚጸልይ ለሀገሩ ሰላም የሚቃትት እንደዚህ ለሀገሩ መልካምነትን የሚያስብ እንደዚህ አይነት እንትን ነው ሌሎቹም ቤተ እምነቶች ብዬ አስባለን ስለዚህ መንግስት የቤተ ክርስቲያንም ባውንደሪ ማለት መንግስት ስለአሁን በተለይ በታችኛው እርከል ያለ የመንግስት አካል በተለያየ ጊዜ ይቀያየራሉ እነዚህ ታሪካዊ መረጃዎች የሉም የተለያየ ሳቤ ይኖራቸዋል የተለያየ ነገር ይኖራቸዋል ግን በቤተ እምነቶች ጉዳይ ያለው ግንዛቤ መስመርን አልፎ የሚመጣ ባይሆን መልካም ነው ብዬ ጥንቃቄ መደረግ አለበት ለምን በእምነቶች ዙሪያ ላይ የሚመጡ ነገሮች በአብዛኛውም ጊዜ ትልቅ መሻከርን ሊፈጥሩ ይችላሉ ኢትዮጵያውያን በአብዛኛው ሃይማኖቱንና ሀገሩን ወዳድ ነው ስለዚህ ሃይማኖቱ ላይ እምነቱ ላይ እንደዚህ አይነት ነገሮች ሲመጡ ሊኖረው የሚችለውን ነገር ቀደም ብሎ መተንተን ያስፈልጋል አንዳንድ ነገሮችን ከመውሰድ በፊት አንዳንድ እርምጃዎችን ከመውሰድ በፊት ለምን መንግስትና ህዝብ ለምን መሻከር የለበትም ብዬ አስባለሁ መንግስት የህዝብ ደጋፊ ህዝብም የመንግስት ደጋፊ ሆኖ መሄድ ያለበት ሁኔታ መኖር አለበት ብዬ አስባለሁ ስለዚህ ጥንቃቄ መደረግ አለበት ለሚወሰዱ እርምጃዎች ለሚባሉ እንትኖች ሁሉ ጥንቃቄ መደረግ ያለበት ይመስለኛል አንድ ይሄ ነው ሁለተኛ በእኛም በኩል ሳስበው እኛም የወንጌል አማኞች ባለን እንትን ይሄ አንድነታችንን ማጠናከር ያስፈልጋል አንድነታችንን ማጠናከር ያለብን ይመስለኛል የሆነ ኢሹ ብቻ ሲነሳ የምንነሳ ሳይሆን ይሄ ዘላቄታዊ የሆኑ እንደዚህ አይነት ችግሮችን የምንፈታበት መንገዶች ቀደም ብሎ ይሄ በካውንስል ደረጃም መታሰብ ያለበት ይመስለኛል እነዚህ አይነት ችግሮች ከመፈጠራቸው በፊት እንዴት አድርገን እነዛን ችግሮች መፍታት እንችላለን የሚል ቅድመ የሆነ ዝግጅቶችን የሆነ ቅድመ ትንተናዎችን ማዘጋጀት ያስፈልጋል ብዬ አስባለሁ ከሁሉ ከሁሉ የአንድነቱ ነገር ወሳኝነት አለው ብዬ እገምታለሁ አንድ ሳልለው የማላልፈው ነገር እንግዲህ ይሄ ነገር በእኛ ማዕከል ውስጥ እንደዚህ አይነት ነገሮች አሁን በሚዲያ በተለያዩ ነገሮችም እየተሰራጩ ይገኛሉ ግን አሁንም የወንጌል አማኙን የቤተክርስቲያናችን ምዕመናን አጠቃላይ ይህም ፕሮግራም የሚከታተሉ ሁሉ ማዕከላችን አገልግሎት እየሰጠ ነው ምንም አይነት ችግር የለበትም ብዙ እንግዶች እየመጡ ይጸልያሉ ሰሚናር ያካሄዳሉ ወርክሾፕ ያካሄዳሉ እነዚህ እነዚህ አገልግሎታችን የቀጠሉ ናቸው ምናልባት በእንደዚህ አይነት ምክንያቶች የተለያዩ እንትኖች የሚነሱበት ሁኔታ አለ ይሄ አንደኛ ጥያቄው አሁን ክሊር ባደረግኩት ወይም ባብራራሁት መሰረት የከፊል ከይዞታችን ላይ ያለው የመሬት የእኛ ነው የእናንተ አይደለም የሚል ጭቅጭ ክርክርና ሙግት ነው እንጂ በአጠቃላይ በማዕከላችን ስራ ላይ የተደረገ ምንም አይነት ነገር ያለመኖሩና ማዕከላችን ስራውን እየሰራ መሆኑን ይህንን እንድትረዱና ማንኛውም የወንጌል አማኙ ማህበረሰብ መጥቶ እንደ ቀድሞ እንደሚገለገለው ወርክሾፑን ሰሚናሪውን ጸሎት ፕሮግራሙን የጽሞና ጊዜውን የተለያዩ ኢቨንቶችን ማዘጋጀት ይቻላል በአሁን ጊዜ የተለያዩ ፋሲሊቲዎችንም አሟልተናል ብዙ ግንባታዎች ተጠናቋል በቅርብ ጊዜ እንደውም ደረጃቸውን የጠበቁ ቪአይፒ የሆኑ ሩሞችን ገንብተን ጨርሰናል በጣም ኦርጋኒክ በሆነ መንገድ በጣም በሚያምር ስታንዳርድ በጥሩ ዲዛይን የተሰራ እና ከአካባቢው ስነ ስነምህዳር ጋር የተወዳጀ አይነት እንትኖች ቢያንስ ከወር በኋላ ስራቸውን ይጀምራሉ ሌላው ትልቅ የሆነ የአምፊቲያትር ማታ ላይ ቁጭ ብሎ የዝማሬ ኮንሰርቶችን ለማድረግ የልደት ፕሮግራሞችን የሰርግ ፕሮግራሞችን የተለያዩ ኮንፈረንሶችን ለማድረግ በጣም እጅ የሆነ አምፊቲያትር አዘጋጅተናል ደረጃውን በጠበቀ መልኩ ላይቲንግ በደንብ ያለው ዙሪያው የሚያምር እንትኖች አዘጋጅተናል በሌላ በኩል ደግሞ እንደዚሁ ፊዚካል ኤክሰርሳይዝ ለማድረግ የሚፈልጉ ወደ 144 ደረጃ ያለው መወጣጫ ወደ ዳገት አፕስቴር የሚወጣበት ደረጃዎችን አዘጋጅተናል ይሄ ለፊዚካል ኤክሰርሳይዝ ቁጭ ብሎ ወክ ለማድረግ እና ግራና ቀኙ የተለያዩ እኚ ስፓይሲ የሆኑ እንትኖች እጽዋቶች ተተክለው ማዓዛው የሚያውድ በቃ ሪፍረሽድ የሆነ ኤሪያ ነው አካባቢ ሁሉ ጽድት ብሎ በአማረ ሁኔታ ላይ ይገኛል ስለዚህ መታችሁ መገልገል አለባችሁ ፕሮፐርቲው ሀብቱ የኢትዮጵያ ቃለቤት ቤተክርስቲያን ብቻ ሳይሆን የመላው የሁንጌል አማኞች ሀብት ነው አሁን ደግሞ ከዚህ በበለጠ ሁኔታ እናስቀጥለዋለን ይህንን ስፍራ ለእግዚአብሔር ክብር ለሰዎች ጥቅም እናውለዋለን ይሄ ይሄ ይሆናል ስለዚህ በጸሎታችሁ እንደታግዙን እንደገናም ደግሞ እነዚህን የተላለፉት የምናስተላልፋቸውን ፕሮግራሞች ሼር በማድረግ ላይክ በማድረግ ኮፕሊንክ በማድረግ በተለያየ አይነት መልክ በተለያዩ ማህበራዊ ሚዲያዎቻችን ላይ እንድትከታተሏቸው በጣም አጽኖት መስጠት እፈልጋለሁኝ ይሄ ወሳኝ የሆነ ጉዳይ ነው ስለዚህ አጠቃላይ የሆነ የኩሪፍቱን እና የማዕከላትን እንትን በሌላውም በሰፊውም ማንሳት እንችላለን ሽሜ በጣም ጥሩ እንደው የመጨረሻ መጨረሻ ረስተናት እንዳንሄድ ነው ኩሪፍቷውን በንብ በማነብ ደግሞ እየተነቃቃ ነው በጣም ቦታውም የሰጠነው ጀምረናል አሁን ዘመናዊ ይሄ ባይዘወይ ኩሪፍቱ ላይ በጣም ትልቅ ስራ ነው የምንሰራው ወደፊት አሁን ጀምረናል ወደ አምስት ምናምን ዘመናዊ ቀፎዎች አሉን አሁን በቅርብ ጊዜ ነው እንትን እያደረግን ባለሙያ ባለሙያ ቀጥረንለት እየሄድንበት ያለ ሁኔታ ነው እና ነገሮችን እያሰፋን እያሰፋን እንሄዳለን ለምን ውሃ ነው አበባ ውዛው ነው ጫካ ውዛው ነው ንቦቻችን ሩቅ ስፍራ መሄድ አይጠበቅባቸውም በዛው ኤሪያ ላይ በቀላሉ በጣም ኦርጋኒክ የሆነ ማር ሃርቨስት ማድረግ እንችላለን አሁን ከጥቂት ጊዜ በኋላ ጥሩ እንትን ይሆንልናል አሁን እሱም ንቦቻችንም እንዳይደክሙ አሁን ሰም እየጋገርንላቸው በባለሙያ እያስገባንላቸው ያለበት ሁኔታ አለ እና ወደፊት እንግዲህ ጌታ ቢፈቅድ ህይወት ሃኒ በሚል ፓክ እያደረግን ሁልጊዜ ጨለምተኝነት አያስፈልግም እና እግዚአብሔር መልካም ድል ይሰጠናል ጥሩ ይሆናል ደግሞ እንግዲህ ከኩሪፍቱ የሚመጣ ህወታኒ ህይወት ማርን እግዚአብሔር ይሰጠናል አስባለው እና ውዴዮ ቲቪ ተከታታዮች እንግዲህ የኩሪፍቱ ማዕከል ከማዕከልም የበለጠ ነው የእርሻ ባለሙያዎች ኢንቫይሮንታሊስቶች አግሪካልቸራሊስቶች የምርምር ማዕከል አድርጋችሁ ቁጭ ብላችሁ ልትመራመሩ የምትችሉበት ማዕከል ነው ሙሉ ቤተሰብ ይዛችሁ ብትሄዱ ፋሚሊን አኮሞዴት አድርጎ ኪችን ያለው ብዙ ነገር እሱ ያልተናገረው ነገር አለ ከጊዜ ጥረት አንጻር ሙሉ ቤተሰብ ይዛችሁ ሄዳችሁ ለወር ለሁለት ወር ለሶስት ወር ተከራይታችሁ ስለ አካባቢ ጥበቃ ስለ ኔቸር ምርምር ጥናት ማድረግ የምትችሉበት በጣም በተፈጥሮ የታደለ አካባቢ ነው ወጣ ብላችሁ እዛ ማዕከል ላይ ብትቆዩ ንጹህ አየር መተንፈስ እንደው መለስ ብለን ተረጋግተን እንኳን ማረፍና ወደ ስራችን ሪፍሬሽ አድርገን መመለስ የምንችልበት ትልቅ እግዚአብሔር ለኢትዮጵያ ቤተክርስቲያን የሰጣት ማዕከል ነው እንግዲህ ድምፃችንን በጋራ እናሰማ ኤርምዬ በጣም አመሰግናለው ዛሬ ቆይታዬ ከኢትዮጵያ ቃሊዮት ቤተክርስቲያን የማዕከላት አስተባባሪ ና የኩሪፍቱ ማዕከል ስራ አስኪያጅ ከነበረው ከወንድም ኤርሚያስ ግርማ ጋር ነበረ ተባረክልኝ እስከ ሳምንት መልካም ሳምንት